ሰላም ጤና ይስጥልን። ጥበብ በፋና ከፋና ቴሌቪዥን ጋር ዞተር በዚህ ሰዓት የሚቀርበው ዝግጅት ጀምሯል። ዛሬ ይዤላችሁ የመጣሁት እንግዳ ራሱን ከማስተዋወቁ በፊት እስኪ ዘመን ተሻጋሪ ስራዎቹን አይተን እንመለስ። ለመሆኑ ተርፋል? ይመስገን። መልሳችሁልኝ። እኔ ያልኩት የከታታቁም ትግስታታቁም አልበዛም ይኮነ እንደው ውዴ እንደው አረባክሽ ባክሽ እንደው በዚህ ምላስሽ እንደው አንድ ቀን በይበት እንደው እድሜ ዘላለምሽ እንደው ጉድጉድ ይያልሽ ልትኖሪ ነው? ጉድኗ ጉድጉድ የሚያሰኘኝ ደ ደሞ ዛሬ ምኑ ነው ጉድ ያሰኘሽ? የዚህ ሰውዬ ጉዳይ ነው። እንዳይደክሙት ከፈለጉ ቲጂ ብለው ሊጠሩኝ ይችላል። እሺ ጂጂ። ጂጂ አይደለም ቲጂ ነው። እሺ ሁንልሽ። አሁን እኔ ኢንጂነር ማንጃው ነኝ አንቺን ስም ለመጥራት የሚደክመኝ? ይሄ ኢንጂነር አይደዛ ስብ አይደለም እሷ በፍጹም ደክሞታል ብላ አይደለም። ያው ለትውቁ ድምቀት ብላ ነው እየተነጋገረች የሆነ ሆነ እንደ የትኛው ክፍል ላይ አመጣ እንዴ? ለሸ ስቶናለች ልክ ናት። ሄሎ ሄሎ እንግዲህ ከሰራቸው በጣም ጥቂቶቹ እናያየ ነው። ራሱን ያስተውጋል። ተስፋ አብርሃም ገብረ ጻድቅ ይባላለሁ። ብዙ ሰዎች በኢንጂነር ባንጃው ወደንባ አምስት ድራማ ላይ በዛ ያቆኛል። ዋና ስራዬ ያው የዘፈን ግጥሞችን ማዘጋጀት፣ ዜማ መስራት እንዲሁም ትወና ነው ስራዬ። ዛሬ የዚህ የጥበብ በፋና እንግዳውን በቅርቤ ደስተኛ ነኝ። አንዳንድ ነገሮችን አብረን እናወራለን። ተስፋ ብርሃንን ነው ዛሬ ይዤላችሁ የመጣሁት። በርካታ ግጥሞችን በመጻፍ ነፍሱን ይማረው ከሙሉጌታ አባተ ጋራ ዘመን ተሻጋሪ ስራዎችን ለእያንዳንዳችን በመላው ዓለም ለምንገኝ ኢትዮጵያውያን እያበረከተ ዘመን ተሻጋሪ ስራዎች በእያንዳንዳችን ልብ ውስጥ ተቀርጸው የተቀመጡ ታሪካዊ ዜማና የግጥም ስራዎች ባለቤት ነው። ዛሬ ከሱ ጋር ቆይታ እናደርጋለን። እንዲህ ዋዛ እንዳይመስላችሁ ወግ አዋቂ ነው። ከዛ በፊት ምግብ እናዘጋጅና ከዛ ብናወራ ይሻላል። መልካም። እሺ እንግዲህ ጥበብ በፋና ከፋና ቴሌቪዥን ጋር መጀመሪያ ወግ ከማውጋታችን ከመጫወታችን በፊት ርቦኛል ብየዋለሁና ሙያውን እንዴት ነው ተስፋ ብርሃን ኪችን ውስጥ ኩሽና ውስጥ እንዴት ነው አብረን የምናየው? ፓስታ ለመስራት እንግዲህ የሚያስፈልጉን ነገሮች ሽንኩርት ያስፈልጋል፣ ቲማቲም ያስፈልጋል፣ ጨው አለ፣ እርድ አለ፣ በርበሬ አለ፣ ጎመንስ? ጎመን ከፓስታ ጋር ሄድም ግን ምናልባት ጎመን በአትክልት በሱጎ ማለት ፓስታ በአትክልት ይባላል። እንደ ሱጎ ተጠቅመን ልሰራው ይችላል። ለዛሬው ግን የምንሰራው በሱጎና እንትን ስለሆነ እሺ፣ መጀመሪያ ሁሉን ከመስራታችን በፊት ውሃ ነው። ውሃ ለፓስታው በሚመጥን መልኩ ውሃ ይደረጋል። ፓስታው እንዳያዝና እንዳይጣበቅ ጥቂት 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 ላምን ዘይቶ ጠብ ይደረጋል። ያው ይወደድም። ይሄ ውሃችን መፍላት እንደጀመረ ውሃው ከፈላ በኋላ ፓስታው ይገባል። ስለዚህ ከፓስታው ጋር አብሮ ሽንኩርት ይከተፋል። ሱጎ ለመስራት አያያዝ መመልከት ነው። ሙያ ያለው ይመስላል። አያያዙ ጥሩ ነው። አያያዙ ጥሩ ነው። ለምንድን ነው ሁልጊዜ ስትከፍት ቢላ እንደዚህ አድርጋ ያልክ እጅ ልትቆርጥ ትችላለህ። እንደዚህ ስላሽ ታደርገዋለህ። ከዛ በፈለግከው ፍጥነት ብታደርገው እጅን ሳያገኝ ሽንኩርቱን ይጨርሳል። አያዘውታል። ሴፍቲ ምጭምር ነው ያስተማረ ነው ያስተማረ ነው። ሽንኩርት ፈጣኖች ናቸው። አንዳንድ ባለው አይበቃ ይሄ ይደረጋል። ትንሽ ቲማቲሙ ሙቀው መግባት ነበረበት። ነገር ግን እንደዚህ ወንከት ፈዛው ስለሞቃል ችግር እሳት ስለሚነካ ችግር አይኖርም። በእውነት አያያዙን ስመለከት ጥሩ ጥሩ ነው። በጣም ጥሩ ነው። ውሃው ከፈላስ ፓስታው ነው ይሄ? ውሃው አሁን ትንሽ እንትን እንቅስቃሴ ላይ ነው። ሲዘል ነው ሲዘል እንዲህ ይበል። አዎ ይንጠር መንጥቅ ሲዘል ነው እንጂ እሺ
አበዛማ እንትን አሁን ይሄን በዳቦ ነው እንበላ አይደል? በሱጎ ይሰራ ሱጎ እንደምትሰራ እሺ ላሳየን። አዋሃቹ ዘለለ ማለት ነው። ፓስታ እናመጣና ጋሊሊዮ ጋሊሊዮ የጣሊያን ፓስታ አልባት እኔ ምን ልበላ? ስፔሻል ጋሊሊዮ ስፔሻል ሮቤርቶ ሁለት ደቂቃ ይቀሩ። ደረስ ሮቤርቶ በቃ እሱን እዛ ከተጣ ሮቤርቶ ስማ እና የኛ ትውልድ አንድ ሰውት በቃ ተለራበ በቃ ያኛውም ዛለ ታስተውም ዛለ። አዎ አሁን ይሄን ለጊዜው እናሳርፍና እዚህ ጋር ነው። አዎ ስጋ እናሳርፍና ከዛ ወደ ሱጎ ማሰራ ወደ ሱጎ እናችን እንመጣለን። ዘይት አይደረግም እሱ ላይ ትንሽ ትንሽ ሳውስ ሽንኩርቱን ያበሳጨው ያበሳጨው ከዛ እንዴው ሳውስ ሽንኩርቱን ያበሳጨው እኛ ቤት ውስጥ አያችሁ ሽንኩርት መበሳጨት አለበት እንጂ ዝም ብለን ብከልሰው አይሆንም። ይሄው ለሴቶች ጥሩ ሙያ ጥሩ አጭ ጥሩ መቁላላት የሚባለው ነገር እንዳል ትንሽ ውሃ ጠብ ተደርጎ ታደምጣለ በጆሮ የሚሰማ ምስጢር አለ። ከዛ ጅግ ጅግ ይሆናል ሙዚቃ ባለቤት እንኳን ብዙ ሙያን አታታታታ ፕሮግራሙን ሲጨርስ ይመጣል ቤት። እሺ መምጣት አይቀርም ለእናንተ መስራት አይቀርም። አረ በጣም ተበሳጨ ተነጫነጨ። ይሄ ነገር በሰጨ የገጠምኩ ነው። እላው ላይ ዘይት ተረጨ ሙያ በርበሬ ውሃ ያለ እዚህ ጋር አ ለምን ያልን ሆነ በርበሬው ተመረስ እንዳ እንዳስነጥሰን ተንጫጫ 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 አቦስ ሆነ ሮቤርቶ አሁን ሁሉ ነገር ተጠናቋል። ይሄንን ወደዚህ እመልሳለሁ። እነዚህ ወደ ካርድ ክፍል ይገባሉ። እንደምታዩት እንግዲህ ፓስታው ወለላ መስሎ በስሏል። ሮቤርቶ ሮቤርቶ ግን ስለራበው ወንድማችን ሮቤርቶ ቦስቶ አሁን ሱጓችን እንደምታውት አያችሁ ይሄ አፕታይዘር ነው። ይሄ ራሱ ሲል በቃ እሺ እሳታችንን በዚህ ሰዓት እንደርዛ እናጠፋዋለን። አሁን ሱጎና እንትኑን ለማረግ እንደምታውት ይሄ ሱጎ አፖስቶ ዲፍቴሎ የሆነ ነው። ዲፍቴሎ አይችን አድርጋ አሁን ይህን ጣሙን እንግዲህ አስመስክር። ተረፈ አይዞ በረሃል ምርኩ ማለት ነው። ኤርታል እኮ እንትን ማንኪያ ይምጣል እንደ ለማድቦል ባያ በቂ በቂ እሺ አቶ ኤርታል ተው አይዞ ይሄ አይደለም ተውቀው ልትመስልስ መጀመሪያ ነገሩ ሰሪው ነበር መስያለበት። አይ ኑሮ አቃጥሎኝ እንደገና ፓስታ አቃጥሎ ቆል ተጋጥኝ ነው። አስኪ እስቲ ከመፋጀቱ በስቃ ስታ ግን ለአንድ ሰው ነው። ለአንድ ሰው ፈልግ በሳህን በሌላ ሳህን ለራስ ታቀርባለህ በሌላ ሱ ታቀርባለህ እንጂ ማራገቢያ ልብለውና ታራግብ አራግብ እንደዛ ይሻላል። ሩም ነው ማን እንደዚህ ነው
ማናውጋው ታሽ Thank you.